ክብራትና ክብራን አድማጮቻችን አዲስ ሙዚክ የለተ ማክሰኞ የመዝናኛ የመረጃ የሙዚቃ ፕሮግራማችን ወደ እናንተ እየደረሰ ነው። አጋሮቻችንን እጅግ አድርገን እናመሰግናለን። ለባል መዳረሻ ልዩ ዝግጅታችን ወደ እናንተ መድረሱን ይቀጥላል። እስከ 8 ሰዓት ድረስ እንቆያለን። መሳይ ተፈራ ካሳ እንግዲህ በብዙ ስራዎች እናቋለን። የተወሰኑ በሚባል ደረጃ የነጠላ ዜማዎች ከዛ በፊት የተለያዩ ፊልም ስራዎች ፊልምን ፕሮዲውስ አድርጓል መሰለኝ። እሱን በደንብ የምናወራ ነው የሚሆነው። ለማንኛውም የፊታችን ሰኔ 1 በአልበም ሊመጣ ነው መሳይ ተፈራ ካሳ። እስቲ የተወሰነ ደቂቃ ወስደን አድርገን እናወራው። ጤና ይስጥልን መሱ። ወይ ቤቢ እንዴት ነህ? ሰላም ነው? አለን አለን። እግዚአብሔር እንኳን አደረሰ። እንኳን አብሮ አደረሰ። አዲስ ነገር ሰማን። ሰኔ 1 በአልበም ሊመጣ ነው መሳይ ተፈራ ሚል ነገር። እንዴት ነው ዝግጅቱ? ምን ይመስላል? ምን አይነት አልበም ይዞ ሊመጣ ነው መሳይ? እሺ ቤቢ በጣም አመሰግናለሁ። ያው ሰኔ 1 አልበማችን ይለቀቃል። እንግዲህ በጣም ብዙ ሰዎች ሲጠይቁን ነበረ እስከዛሬ ለምንድን ነው ያልወጣው አልበሙ በሲንግል ለብቻ ለምንድን ነው ምናምን ሲባል ነበር። አሁን አልበማችን ሰኔ 1 ኦልሬዲ ቆርጠናል። እንደ እግዚአብሔር ፍቃድ እንግዲህ ጥሩ ይሆናል ብለን እናስባለን። በጣም ወደነ የሰራ ነው ስራ ነው። በጣም ብዙ ባለሙያዎች የተሳተፉበት አልበም ነው። እንግዲህ ሰኔ 1 አንድ ላይ እንሰማዋለን። እንግዲህ በጣም አሪፍ። ምን አይነት አልበም ነው ማለት ይቻላል? ቫራይቲው ወይም ደግሞ አንተ ከዘፈንካቸው ሀሳቦች ጋር በተያያዘ? አዎ፣ ያው ስለ ሀገር አለው፣ ስለ ፍቅር አለው፣ የተለያዩ ጉዳዮችን ያንሳል። ግን ቶታሊ አብዛኛው የፍቅር አልበም ነው ልንለው የምንችለው። የፍቅር አልበም። እነማን እነማን ተሳትፈዋል እዚህ የአልበም ስራ ላይ? እዚህ አልበም ላይ እንግዲህ በጣም የምወደው ድምፃዊ የግጥምና የዜማ ደራሲ ጎሳዬ ተስፋዬ አለ። እንዲሁም ሞገስ ተካ አለ፣ አቤል ሙልጌታ አለ፣ የራሴም ስራዎች አሉ። ከዛ በግጥሙ እነ ናትናኤል ግርማቸው፣ እነ እንደሰን ይሁብ ብዙ ናቸው እና ተሳትፈውበታል። በጣም አሪፍ። ወንዴም እና ቡኬም እነ ናቲም ደግሞ አሁን ላይ በከባድ ኢነርጂ እየሰሩ ወጣት ፕሮዲውሰሮች ማለት እንችላለን። ብዙ ስራዎችን እየሰሩ ያሉ ልጆች ናቸው። አሪፍ ነገር፣ ጥሩ ቫራይቲ እንደሚኖረው ተስፋ እናደርጋለን። በደንብ በእርግጠኝነት። አሪፍ። መሳይ ተፈራ ከዚህ በፊት ፊልም ፕሮዲውስ አድርገህ ነው ተዋናይ የሆነ ነው ያለበት? ፕሮዲውስ አድርግ ያለው እኔና ለምለም ሀይለን ኬል። አዎ፣ የኛ ለሜ። ምን የሚል ፊልም ነበር የመጀመሪያው? ትመጣለህ ብዬ የሚል ፊልም። ሁለተኛው ደግሞ አንድ ጀግና የሚል ፊልም አብረን ፕሮዲስ ያደረግነው። በጣም አሪፍ። የተወሰኑ ሙቪዎች ላይም ትወና ላይም አለህበት አይደል? በደንብ አይሻልም? ጥሩ። ምን ያህል ፊልሞች ላይ በትወና ተሳትፈሃል? አንድ አምስት ምናምን፣ አንድ አምስት አለ። ከዛ ተከታታይ ድራማ ደርሶ መልስ ነበረ። አሁን ደግሞ እየታየ ያለው ህሊና ድራማ አለ። በጣም ቆንጆ። ህሊና በጥሩ ተቀባይነት ያገኘ ተከታታይ ድራማ ነው አይደል? በሳልቃን ፊልም ፕሮዳክሽን ሰሞኑን ነው ያስመረቃችሁት? እንደውም በጣም ቅርብ ጊዜ 3 ሳምንት ይሆናል ሶስተኛው ክፍል የታየው። በጣም አሪፍ አሪፍ ባለሙያዎች የምወዳቸው ጓደኞች ጋር አብረን የሰራ ነው ስራ ነው። በጣም የምወደው ድራማ ነው። በጣም ቆንጆ። አሁን ከአንድና ከሁለት ቁጥር ትጠራልኛል? እሺ፣ ምረጥ። ሁለት። በቃ ደግዬን ነው የምንጋብዘው። በጣም እንጂንና ደግዬን አስቀምጬ ነው ሁሌ በዚህ ሙዚቃ እኔ እናንተ ጦርነት ነው የምንገባው። ለማንኛውም ደግዬን እንጋብዛለን። በመጨረሻ ስለ አልበም እና የአልበም መጠሪያስ ምን ይሰኛል ስለ እሱ ንገረን እና ደግዬን ሰምተን እንሰነባበት። የአልበሙ መጠሪያ በእርግጥ ሰርፕራይዝ ነው። አሁን ከአንድ ከሶስት ከአራት ቀን በኋላ ነው የምንወስነው። አሉን ብዙ አማራጭ ያዝ ናቸው፣ እሱ ላይ አልወሰንም። ግን እንደሚወዱ ተስፋ አደርጋለሁ። ስለዚህ ስሙ ርዕሱ ገና ነው። ርዕሱ ከሶስት ቀን በኋላ ታውቃለሁ። ለእኔ ቴክስት አድርግልኝ። እሺ ደግዬን እንጋብዛለን። ለአድማጮቻችን በዓል እየደረሰ ነው፣ ከትንሳኤ ጋር በተያያዘ መልእክት ካለ? እንግዲህ በዓል መጪው በዓል የሰላም እንዲሆን ሀገራችን ሰላም የምትሆንበት ጊዜ እንዲሆን እመኛለሁ። መልካም በዓል ለመላው የክርስትና እምነት ተከታዮች በሙሉ መልካም የትንሳኤ በዓል። እጅግ አድርገን እናመሰግናለን። ሌላ አንድ መጨረሻ
አልበም በምንድን ነው ለአድማጭ ዶሮ ሚደርሰው? እሱ አልበም እንግዲህ አሁን ሰኔ አንድ የሚለቀቀው አልበማችን በራሴ የዩቲዩብ ቻናል ነው የሚለቀቀው። መሳይ የተሰራ የሚለው የዩቲዩብ ቻናል አለ። ወደ 92,000 አካባቢ ሰብስክራይበር ያለው አሁን እሱን ሰብስክራይብ አድርገው ቢጠብቁ በጣም አሪፍ ነው። ከዛም ዞሮ ዞሮ ያው በተለያዩ የኦዲዮ ፕላትፎርሞች ላይ መለቀቁ አይቀርም። በዚህ መልኩ ይለቀቃል። በጣም አሪፍ። አልበሙ እስከሚወጣ ድረስ ከሰኔ አንድ ድረስ ከ92,150 ሺህ ሆኖ ይጠብቃል። በጣም መልካሙን ሁሉ እንመኛለን መሱ። እንኳን አደረሰ ላንተም መልካም ጊዜ መልካም እድል። እናመሰግናለን። አድማጮቻችን ከመሳይ ጋር አጠር ያለ ቆይታ አደረግን። ሰኔ አንድ አዲስ አልበሙ ይለቀቃል። ርዕሱ እስካሁን አልተነገረንም። ከሶስት ቀን በኋላ ይነግረን ነው የሚሆነው። ደግዬን እንስማ። ተመልሰን እንገናኛለን። ደስ የሚል ቀን ይሁንላችሁ።